67 ላይ መጀመሪያ ላይ ነበርኩ እዚህ አንድ ትልቅ ልዩነት አለ መስከረም 2 እዚህ ነበርኩ መስከረም 2 የታወጀው አስተባባሪ መጀመሪያ ያደረገው የዲሞክራሲ መብቶችን በአዋጅ መከልከል ነው በአዋጅ መከልከል የመጀመሪያው መስከረም 2 የታወጀው የመጀመሪያው ስለነበር አንደኛ ይህ አዋጅ ኢትዮጵያ ግዛት ወታደር አስተዳደር አዋጅ ቁጥር 1 ህዝባት 967 ዓ.ም ተብሎ ሊተከል ይችላል። ሁለት ይህ አዋጅ ተጠናበት ድረስ ኢትዮጵያ ትቅደም የሚለውን አላማ የመቃወም አድማ የሚያደርግ ስራ የሚያቆም ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ በጠቅላላው የህዝቡን ጸጥታና ሰላም የሚነሳ ተግባር መፈጸም ክልክል ነው። ታስከባሪ ኃይሎች በሙሉ በአንድ እዝ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን ተደርጓል። ከነገ ጀምሮ ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚያ አጋጣሚ ለማሳወቅ ወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንደወሰዱ መመሪያ ተላልፏል። መንግስት የህግ የበላይነትን ለማስከበር ሁሉንም አቅሙን ይጠቀማል። በኔ በኩል ይህ የህግ የበላይነት እንዲከበር ለማድረግ ሁሉም የጸጥታ አካሎቻችን ህግ የበላይነትን እንዲያስከብሩ አዝዣለሁ።